ሰላም ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በዚህ ቪዲዮ ይዤላችሁ የቀረብኩት የ11ኛ ክፍል ማቴማቲክስ የዩኒት 1 የመጨረሻውን ሴክሽን 1.6 አፕሊኬሽን ኦፍ ሪሌሽንስ ኤንድ ፋንክሽንስ ስለሚለው ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በቀጥታ ወደ ኤግዛምፕል ነው የምንገባው። ኤግዛምፕል 1 እንግዲህ ሪሌሽን እና ፋንክሽን መማራችን ምን ላይ ነው አፕላይ ልናደርገው የምንችለው የሚለውን ጥያቄ የሚመልስልን ክፍል ነው ዛሬው። ስለዚህ እስከ ቪዲዮ ፍጻሜው አብረን እንቆይ። ኤግዛምፕል 1 let p plus 3q is equal to 13b an equation involving two variables p means price and q means quantity. Indicate the meaningful domain and range of this function. ስለዚህ ኢኩዌሽን ላይ ያለውን ወይም እዚህ ፈንክሽን ላይ ያለውን ሚኒንግፉል የሆነ ዶሜን እና ሬንጅ አውጡ ነው። ኦኬ ከምን ለማለት እንደሆነ ወደፊት እናየዋለን። the price is considered as an independent variable. The quantity is considered as an independent variable. ኦኬ ይህ ከዚህ ከተሰጠን ኢኩዌሽን አንፃር እንዴት ነው የምናየው የሚለውን ለማየት ያክል የተሰጠን p plus 3q is equals to p plus 3q is equals to, okay, let me make a small letter, p plus 3q equals 30 እንደዚህ ነው የተሰጠን። አሁን እነዚህን ኢኩዌሽን ወደ ፈንክሽን ቀይሯቸው። አንድ ጊዜ መጀመሪያው ላይ a ላይ ምን ይላል? when the price is considered as independent, ፕራይሱ ኢንዲፔንደንት ሲሆን ማለት ምንድነው? if the quantity is depend on the price or express the quantity in terms of the price, ኳንቲቲውም ወደ በፕራይሱ ኤክስፕረስ ብናደርገው ምን ይሆናል ከሚለው አንፃር ነው። ስለዚህ ከዚህ ተነስተን p is equal to 3q, p plus 3q is equal to 13 ከሆነ 3q ምን ይሆናል? 3q is equal to 30 minus p ይሆናል። አሁንም q ብቻውን ለማስቀረት ለ3 ማካፈል ይቀረኛል ማለት ነው። ቦት ሳይድ ለ3 አካፍል ምን ይሆናል? q is equal to 13 divided by 3, this will be 10, and p divided by 3, p over 10, p over 3 ማለት ነው። p over 3 እንደዚህ ይሆናል ማለት ነው። አሁን ኳንቲቲው ኢንዲፔንደንት ሆነ፣ ኳንቲቲው ዲፔንደንት ሆነ፣ p ደግሞ ኢንዲፔንደንት ሆነ፣ ፕራይሱ ኢንዲፔንደንት ሆነ ማለት ነው። p at ማለት ላይ ነው ይሄ q ዲፔንድ ሆነው the quantity is depend on the number of price, so q at p is equals to 10 minus p over 3. ይህ ደግሞ ምንድነው እንደምናውቀው ፈንክሽን ሆነ ማለት ነው። it is a function of the function is q, it is the independent variable or the input is p. አሁን ለዚህ ዶሜን እና ሬንጅ ማውጣት ይቻላል። ዶሜን and range, domain of this function, range of this function. range እንግዲህ ዶሜን ማለት ኢንፑት ነው፣ የፒ ቫልዩ ማለት ነው። ሁሉ ጊዜም አሁን ማሰብ ያለብን ይሄ ሊኒየር ስለሆነ ዶሜኑም ኦል ሪል ነምበር ሬንጁም ኦል ሪል ነምበር አይደለም ማሰብ ያለብን። ፒ እና ኪው ፕራይስ እና ኳንቲቲ ናቸው። ፕራይስ ኔጌቲቭ መሆን አይችልም፣ ኳንቲቲም እንደዛው ኔጌቲቭ መሆን አይችልም። ስለዚህ both p and q are non negative, q እና p non negative ናቸው። non negative means greater than or equal 0 እና ከ0 በላይ ነው የሚሆነው። ስለዚህ አሁን ለዚህ a ላይ ላለው ጥያቄ ኢኩዌሽኑ ፈንክሽኑ የሚሆነው እንደዚህ ነው። ለዚህ ፈንክሽን ዶሜኑ የp ቫልዩ ከስንት እስከ ስንት ይሆናል ስንል 0 እንደሚሆን አውቀናል። 0 መሆን እንደሚችል አውቀናል። ከ0 በኋላ p እስከ ስንት ራን ማድረግ ይችላል ስንል ይሄኛው ደግሞ የq ቫልዩ ኔጌቲቭ እንዳይሆን ይፈልጋል።
ስለዚህ 10 minus p over 3 greater than or equal 10 minus p over 3 is greater than or equal 0 መሆን አለበት። 0 እና ከ0 በላይ መሆን አለበት። ይሄን ሶልቭ ስናደርግ minus p over 3 greater than or equal minus 10 ይሆናል። ቦት ሳይድ በኔጌቲቭ ስናካፍል p over 3 is less than or equal 10 ይሆናልናል። ዘን ቦት ሳይድ በ3 ስናባዛ p is less than or equal 13 ይሆናል። ስለዚህ ዶሜኑ ከ0 እስከ 13 ይሄ ነው ክሎዝ ኢንተርቫል። ይህ ማለት ነው 0 is less than or equal 0 is less than or equal p is less than or equal 30 ማለት ነው። p is less than or equal 30 እንደዚህ ማለት ነው። ኦኬ የኪውስ ቫልዩ ስንት ይሆናል ስንል ለምሳሌ በፒ ቦታ 0 ከተካን ኪው ስንት ይሆናል 10 ይመጣል። ኦኬ በፒ ቦታ 13 ከተካን ደግሞ 13 divided by 3 3 10 minus 10 0 የኪው ዋጋም ከ0 እስከ 10 ይሆናል። 0 to 10 ይህ ማለት ነው 0 is less than or equal q is less than or equal 10 ማለት ይሆናል ማለት ነው። ኦኬ ቢ ላይ ምንድነው የምናደርገው the quantity is considered as an independent ኳንቲቲው ኢንዲፔንደንት ነው ይለናል። ስለዚህ ከዚህኛው ኢኩዌሽን ተነስተን ምን ማድረግ ነው ኳንቲቲውን ለብቻው ለማስቀረት መስራት the quantity is independent ነው ማለት ነው። ስለዚህ ፒን ለብቻው ለማስቀረት መስራት ነው። p is equals to 30 minus what minus 3q ይሆናል ማለት ነው። ስለዚህ ኳንቲቲው አሁን ኢንዲፔንደንት ነው ፒ ናት ዲፔንደንት። ፒ ደግሞ ማን ላይ ነው ዲፔንድ የሚሆነው p is depend on q አሁን ዶሜን ዘን ሬንጅ ዶሜን ማለት አሁን የማን ኳንቲቲ ቫልዩ ነው የኳንቲቲው ቫልዩ ምክንያቱም ኢንፑታችን ኳንቲቲ ስለሆነ ማለት ነው። ኳንቲቲ ቅድም ተነጋግረናል ከ0 እስከ 10 ነው ብለናል። ስለዚህ የኳንቲቲው ቫልዩ እዚህ ጋር ዶሜን ሆነና 0 to 10 ዶሜን ይሆናል። ሬንጅ ደግሞ ቫልዩ ኦፍ ፒ ነው የፒ ቫልዩ 0 ስናስገባ 13 እናገኛለን and 10 ስናስገባ እዚህ ኢኩዌሽን ላይ 0 እናገኛለን። ስለዚህ ሬንጃችን ከ0 እስከ 30 ይሆናል ማለት ነው። ኦኬ በዛ አይነት መንገድ መስራት ይቻላል። ይሄው ከታች መልሱ ላይ ብናየው for a q of p is equals to 10 minus 1 over 3p ያደረገ ዘን ዶሜን ማለት የፒ ቫልዩ ነው። አሁን የፒ ቫልዩ ደግሞ in between 0 and 13 ራን ማድረግ ይችላል። ሬንጅ ማለት የኪው ቫልዩ ነው። ከ0 እስከ 30 ያሉትን የፒ ቫልዩ ሰብስቲቲዩት እያደረግን የምናገኘው የኪው ቫልዩ ደግሞ 0 to 10 ይሆናል ማለት ነው። ለሁለተኛው p of q is equals to 13 minus 3q in this case p is dependent and q is independent. ኢንዲፔንደንት ቫሪያብል ሁሉ ጊዜ ዶሜን ነው። ዶሜን is independent variable. ኢንዲፔንደንት ቫሪያብል ማለት ነው ዶሜን ማለት ዶሜን። ኦኬ ዲፔንደንት ቫሪያብል ማለት ደግሞ ምንድነው ሬንጅ ይሆናል ማለት ነው። ዲፔንደንት ከሆነ ደግሞ ሬንጅ ይሆናል። ስለዚህ አሁን እዚህ ጋር ኢንዲፔንደንታችን ማን ነው ኪው ነው። ኪው ከስንት እስከ ስንት ነው ረን ማድረግ የሚችለው ይሄ ኔጌቲቭ እንዳይመጣ ስለሚፈልግ ኪው መጀመሪያ ከ0 የበለጠ መሆን አለበት። ይሄ ደግሞ ውጤት ኔጌቲቭ እንዳይሆን ከ0 እና ከዛ በላይ እንዲሆን ከተፈለገ ኪው ማክሲመም ቫልዩ መግባት የሚችለው 10 ነው ማለት ነው። ስለዚህ ይሄ ዶሜን ይሆናል። ይሄኛው ደግሞ የፒ ቫልዩ ነው። ኪው ከ0 እስከ 10 ሰብስቲቲዩት እያደረግን ስንሰራ የፒ ቫልዩ ከ0 እስከ 30 ይሆናል ማለት ነው። ይሄ ደግሞ ሬንጃችን ይሆናል። አሁን ከምናውቀው ትምህርት ጋር ስለ ፈንክሽን ሪሌሽን ከነሱ ጋር ምንድነው የሚያገናኘው ካል ኢንቨርስ ኦፍ ፈንክሽን አይተን ከሆነ the domain of f is the same as the range of f inverse አይደል? ይሄ f ከሆነ ይሄኛው ደግሞ f inverse ነው ማለት ነው። ይሄው በዶሜናቸው ብናይ የዚህ ዶሜን ለዚህኛው ሬንጅ ሆኗል፣ የዚህኛው ሬንጅ ደግሞ ለዚህኛው ዶሜን ሆኗል። ስለዚህ ሁለቱ ኤ ላይ እና ቢ ላይ እየሰራናቸው ኢንቨርስ ቱ ኢች አዘር ናቸው። ኢንቨርስ ኦኬ
እሱም ጋር ማገናኘት እንችላለን። እናው ግን ዶሜን እንዴት ማውጣት እንዳለብን ነው እዚህ ጋር ባጭሩ የሚያሳየን። ኦኬ ኤግዛምፕል 2 a car rental company charges an initial fee which is also called flat fee. ይሄ initial fee ይባላል of ብር 300 and an additional ብር 15 per kilometer to rent a van. So A write a function that approximates the cost y in ብር in terms of x, the number of kilometer driven. ኦኬ ይሄ ምን ለማለት ነው? በጣም ቀላል ነው። ለምሳሌ አንድ ሰው በራይድ የሚጓዝ ከሆነ ራይዱ እንደመጣ ገና ትራንስፖርቱ ትራቭል ማድረግ ሳይጀምር የሚቆጥረው ነገር አለ። ላይክ እንደ ራይድ አድርገን አስቲውን ብናደርገው ማለት ነው። ያ የመጀመሪያው ክፍያ ምን ተብሎ ይጠራል? ፍላት ፊ እንለዋለን። ከዛ ደግሞ ኪሎ ሜትር እየተጓዘ ሲሄድ በኪሎ ሜትር የሚከፈል የብር መጠን አለ። እሱም አዲሽናል ብር ነው ማለት ነው። ስለዚህ አጠቃላይ ለምሳሌ አጠቃላይ አሴ ፈንክሽን ብንጽፈው ይሄንን ኮስቱን መጨረሻ ላይ የሚከፈለውን ብር ዋይ ብለን መጀመሪያ በኪሎ ሜትር ካልኩሌት የምትደረገውን ደግሞ ኤክስ እንደየኪሎ ሜትር 1 ኪሎ ሜትር ከሄደ 15 2 ኪሎ ሜትር ከሄደ ደግሞ 15 ይባዛ በ2 30 3 ኪሎ ሜትር ትራቨል ካረገ 15 ይባዛ በ3 14 ኪሎ ሜትር ከሆነ 15 ይባዛ በ4 የሚለውን እቺን 1 2 3 እያልን የምንቀያይራትን ደግሞ ኤክስ ብናደርግ ከዛ ፋንክሽን አውጡለት ይላል። ይህ ማለት ለምሳሌ አንድ ሰው 1 ኪሎ ሜትር ብቻ ቢጓዝ በዚህ ትራንስፖርት ምን ማለት ነው? 300 ሲደመር 15 315 ብር ይከፍላል ማለት ነው። 2 ኪሎ ሜትር ከተጓዘ ደግሞ 30 300 ሲደመር 15 ይባዛ በ2 30 ይሆናል 330 3 ኪሎ ሜትር ከተጓዘ 345 እንደዚህ እያለ ይቀጥላል። ስለዚህ ይሄ አሁን ኮስቱ ዋይ ነው ብለናል። y is equals to እሺ 15 ኪሎ ሜትር 15 ብር ፐር ኪሎ ሜትር ብለናል። 1 ኪሎ ሜትር ከሆነ 15 2 ከሆነ 30 እያለ ስለሚሄድ እቺ ነምበር ኦፍ ኪሎ ሜትር ትራቭል ኤክስ እናደርጋለን ማለት ነው። ፕላስ ከዛ ደግሞ የመነሻ ክፍያ አለ። የመነሻው ክፍያ ስንት ነው? 300 ላይክ እንደዛ አድርገን እናስቀምጣለን ማለት ነው። ኦኬ how much would an 80 ኪሎ ሜትር ትሪፕ ኮስት? 80 ኪሎ ሜትር ቢጓዝ ኤክሱ ማለት ነው። ይቺ ኤክስ 80 ኪሎ ሜትር ቢሆን ዋይ ስንት ይሆናል ነው ጥያቄው። ስለዚህ ምን እናደርጋለን? 18 ኪሎ ሜትር የምትለውን በዚች ቦታ እናስገባለን። ስለዚህ ምን ይሆናል? y is equals to 15 times 80 plus 300 እናደርገዋለን ማለት ነው። ከዛ 15 times 18 1200 ይሆናል። 1250 plus 300 1500 ቶታሊ ይሄንን ይከፍላል ማለት ነው። at the end of 80 ኪሎ ሜትር። ኦኬ example 3 example 3 says a man that buys and sells newspaper and ጋዜጣ እየገዛ የሚሸጥ ሰው አለ። buys newspaper for price of ብር 6 ሲገዛ በስንት ነው የሚገዛው? በ6 ብር per newspaper አንድ ኒውስፔፐር በ6 and sells newspaper at price of 10 per newspaper 10 ብር ነው የሚሸጣቸው አንዷን ፔፐር ማለት ነው። አንዷን ኒውስፔፐር ሲሸጥ ነው። ሲገዛ ከገዛበት ያው ጨምሮ ነው የሚሸጠው ትርፍ ለማግኘት ሲባል። the unsold newspaper ያልተሸጡት ደግሞ at the end of the day በቀኑ መጨረሻ ላይ ያልተሸጡትን ኒውስፔፐሮች ወይም ጋዜጣዎች ምን ያደርጋል? can be sold at 4 ብር per newspaper to a waste paper dealer እነዚህ ለሌላ ሰው ወይም ይሄ ያለቀባቸው ጊዜያቸው ያለፈባቸውን ኒውስፔፐሮች ወይም ጋዜጦች ለሚነግድ ለሚደልል ሰው
በስንት ብር ይሸጣል? ቀኑ ማታ ላይ ቀን የሚሸጠው በ10 ብር ነው። ማታ ግን ሊተርፍበት ሲሆን ምን ያደርጋል? በ4 ብር ይሸጣል። ኦኬ ኢፍ ዘ ማን ቦት 300 ኒውስ ፔፐር 300 ኒውስ ፔፐሮችን ቢገዛና ሶልድ 200 ኒውስ ፔፐር ቀን ላይ 200ዎቹን ቢሸጣቸው ስንት ይቀራናል? ከ300 200 ሲሸጥ 100 ይቀራል። ኤንድ አናዘር 15 ኒውስ ፔፐር ዌስት ፔፐር ዲለር ሌሎቹን ደግሞ 50ዎቹን ለዌስት ፔፐር ዲለር ዋስት ፔፐር ዲለር ወይም ለደላላው በ4 ብር ሂሳብ ቢሸጣቸው ማለት ነው። ለደላላው ከሆነ በ4 ብር ሂሳብ ነው ማታ ላይ የሚሸጠው ብለናል አይደል? what is the profit of the man in the day በቀኑ ላይ ምን ያህል ትርፍ ያገኛል? መጀመሪያ ፐርቼዚንግ ቫልዩ ማግኘት አለብን። ፐርቼዝ ያደረገበት የገዛበትን ከዛ በኋላ ደግሞ የሸጠበትን ይህን ካልኩሌት አድርገን ዲፈረንሱን ስናገኝ ፕሮፊት ይሆናል ማለት ነው። ኦኬ ወደ መልሱ ስናልፍ ምንድነው ያደረግነው? the overall profit to the man depend on the number of newspapers that he sells in the relation to the number of newspapers he bought የሸጠውና የገዛበትን ሪሌሽን ማወቅ ነው at the beginning of the day። ስለዚህ ፐርቼዝ ያደረገው 300 ነው የገዛው አይደል? በስንት በ6 ብር። ስለዚህ 1800 ብር አወጣ ማለት ነው። ሲሸጥ ግን ቀን ላይ 200ዎቹን ሸጧል ብለናል። ቀን ላይ የሚሸጣቸውን በስንት ነው የሚሸጠው ብለናል? በ10 ብር። እንዲሁም ማታ ላይ ሲተርፍበት 50ዎቹን ለኒውስ ፔፐር ዲለሩ ስንት ብር ይሸጣል ማለት ነው? 4 ብር። ከዛ እነዚህን ስንደምር 200 ታይምስ 10 2000 ይሆናል። 50 ታይምስ 4 200 ዘን ቱጌዘር 2200 ይሄ ሴሊንግ ፕራይስ ነው ማለት ነው። ሴል ያደረገው በዛን ቀን እስከ ማታ ድረስ የሸጠው ይሄን ይሆናል ማለት ነው። የገዛበት ግን 1800 ነው። ስለዚህ ትርፉን ለማወቅ ፕሮፊት is equals to ሴል ማይነስ ፐርቼዝ 2200 ማይነስ 1800 which is 400 ብር ይሄን ይሆናል ማለት ነው። ኦኬ ወደ ሌላው ኤግዛምፕላችን ስናልፍ ኤግዛምፕል 4 ምን ይለናል? assume that for a closed economy ማለት ምን ማለት ነው? ወደ ውጭ የማይልክ ሀገር ውስጥ ብቻ ትራንዛክሽኑ ሀገር ውስጥ ብቻ የሚካሄድ ማለት ነው። ምን ማለት ነው? ወይም ወደ ውጭ የማይላክ ኤክስፖርት እና ኢምፖርት የሌለበት ሀገር ውስጥ ነገሮችን ብቻ ያለበት ማለት ነው። ኢኮኖሚ ክሎዝድ ኢኮኖሚ ይባላል። ስለዚህ E is equals to C plus I plus G ይባላል። እቺ E ማለት ክሎዝድ ኢኮኖሚ ማለት ነው። ኦኬ C ማለት ደግሞ ምንድነው? where E is the total expenditure ሶሪ E ማለት ክሎዝድ ኢኮኖሚ ሳይሆን ኤክስፔንዲቸር ወጪ ቶታሉ ያለው የወጪ ብዛት ነው። C ደግሞ ኤክስፔንዲቸር ኦን ኮንሰምፕሽን ኦፍ ጉድስ ለኮንሰምፕሽን የሚሆኑ ላይክ ለምግብ ለምናምን የሚሆኑ አይነቶች ወጪዎች ሲ ብለን እንጠራቸዋለን። አይ ደግሞ ኤክስፔንዲቸር ኦን ኢንቨስትመንት ኦን ጉድስ ወደፊት ትርፍ ሊያመጡ ለሚችሉ እቃዎች የምናወጣውን ወጪ ደግሞ አይ ብንለው ነው። ጂ ኢዝ ገቨርንመንት ስፔንዲንግ ለመንግስት የሚከፈል ሜቢ ታክስ ሊሆን ይችላል። እንደዛ ያሉ ነገሮች ገቨርንመንት ስፔንዲንግ ጂ ብለን ብናስባቸው ነው ማለት። ዘን ፎር ኢኩሊብሪየም ይሄንን ኢኩዌሽኑን ለማመጣጠን ምን እናርገዋለ? ዊ መስት ኢን ዋይ እንበለው ማለት ማለት ቶታል ኢንካም ሪሲቭድ አንድ ሰው ቶታል ኤክስፔንዲቸሩ ከቶታል ኢንካሙ መቼም ሊበልጥ አይገባም። ገቢ ማለት ነው ይሄኛው ቶታል ኢንካም ሪሲቭድ። ስለዚህ ቢያንስ እኩል መሆን አለባቸው ማለት ነው። ቶታል ኤክስፔንዲቸሩ ከኢንካሙ ጋር እኩል መሆን አለበት ነው የሚለው። ኦኬ ዜን ኢንካም ጋር ፎር a certain economy ኢኳል መሆን አለበት ብለናል። it is given that for a certain economy it is given that C ምንድን ነበር ያልነው? expenditure for consumption goods አይደል? የአስቤዛ ወጪ
ጥቅም ላይ የሚውሉ አስቤዛዎች ወጪ ማለት ነው። 15 + 0.9 ዋይ ቢሆን ነው። አይ ደግሞ ምንድን ነበር ያልነው? ኢንቨስት የምናደርገው ነው ብለናል። 20 + 0.05 ዋይ ቢሆን ኤንድ ጂ ደግሞ ምንድን ነበር? ገቨርንመንታል ስፔንዲንግ ብለናል። እሱ ደግሞ 25 ቢሆን ፋይንድ ዘ ኢኩሊብሪየም ቫልዩ ኦፍ ዋይ ሲ ኤንድ አይ ይለናል። በጣም ቀላል ነው። ፎርሙላችንን መጠቀም ነው። ፎርሙላ ተሰጥቶናል። ስለዚህ ምንድነው የምናደርገው? E is equals to C plus I plus G ነው። የሲ ቫልዩ የአይውን ቫልዩ ጂን ቫልዩ ማስገባት ነው። E is equals to Y ነው ተብለናል። ስለዚህ Y is equals to በኢ ቦታ Y ያስገባው C plus I plus G ነው። የሲ ቫልዩ ይሄኛው ነው 15 plus 0.90 Y ነው። I 20 plus 0.05 Y ነው። G 25 ነው ተብለናል። ዘን ላይክ ተርሞችን ኮሌክት ማድረግ ነው። ከዚህ በኋላ y is equals to እያልን ነው ማለት ነው። y is equals to 15 plus 20 plus 25 60 ይሆናል። 60 plus 0.9 plus 0.05 0.95 y እንደዚህ ይሆናል። ከዛ ዋይዎቹን ወደ አንድ ሳይድ ኮሌክት እናደርጋለን። y minus 0.95 y is equals to 60 ይሆንልናል። ከዛ ኮመን ስናወጣ y into y divided by y ያደረግን ማለት ነው። እዚህ ጋር 1 ትቀረናለች። እዚህ ጋር y አውጥተናል 0.95 ይቀረኛል። is equals to 16 1 minus 0.95 0.05 ይሆናል። ከዛ y ብቻውን ለማስቀረት divide both sides by 0.05 then y is equals to 60 divided by 0.05 1200 የy ቫልዩ ነው። y ማለት ምንድነው? ኢንካም ነው አይደል? ቶታል ኢንካም ወይም ቶታል ኤክስፔንዲቸር ያልነው። ኦኬ ስለዚህ y አገኘን። ከዚህ በኋላ c ለማግኘት 15 plus 0.90 times y ማለት ነው። i ለማግኘት 20 plus 0.05 times y ነው። እንደዛ አድርገን ካልኩሌት እናደርጋለን ማለት ነው። ይሄው y is equals to c is equals to 15 plus 0.90 y 15 plus 0.90 times 1200 then 1200 plus 90 ስናደርግ 0.90 ስናደርግ 1080 ይመጣል። 1080 plus 15 ስናደርግ 1095 ይሄ c ነው። c ማለት ምንድነው? consumption for goods አይደል? consumption goods the price of consumption good ኦኬ አይ ደግሞ ምንድን ነበር? ኢንቨስት የሚደረገው ነው። 20 plus 0.05 then 20 plus 0.05 times 1280 ይሄ ኢንቨስት የሚደረገው ነው። ኦኬ ሌላ ዋይ እናውቃለን፣ የሲ ቫልዩ እናውቃለን፣ የአይ ቫልዩ እና ጂንም ተነግሮናል። ጨረስን ማለት ነው። ኤ ላይ ቢ ምንድነው የሚለን? ቢ if there is no government spending ጂ 0 ከሆነ ነው government spending then the closed economy equation becomes y is equals to c plus i ብቻ ይሆናል። c ማለት 15 plus 0.90 ነው። i ደግሞ 20 plus 0.05 ነው። then ስንደምራቸው ምን ይሆናል? 35 ይሆናሉ እነዚህ 0.9 plus 0.05 0.95 y ይሆናል። ይህ ማለት y is equals to 35 plus 0.95 y ማለት ነው። ከዛ ዋይዎቹን ኮሌክት እናደርጋለን። ይሄንና ይሄን የመጀመሪያው y ወደ አንድ ሳይድ ስናመጣቸው y minus 0.95 y is equals to 35 ይሆንልናል። ዘን ኮመን y ን ስናወጣ 1 minus 0.95 ይሆናል። ይሄ ደግሞ 0.05 ይሆናል ዲፈረንሳቸው። ዘን y ለማግኘት ለዚች ቁጥር ቦት ሳይድ እናካፍላለን። y is equals to 35 over 0.05 700 መጣ። ይሄ ምንድነው? ቶታል ኮንሰምፕሽን ወይም ቶታል ኤክስፔንዲቸሩ ነው ማለት ነው። c ማለት 15 plus 0.90 times y ነው። y ማለት 700 ነው። ስለዚህ በ700 አባዛ ነው። ከ15 ጋር ስንደምር 645 ይሄ ኮንሰምፕሽኑ ነው። ኮንሰምፕሽን አገኘን። አይ ለማግኘት ደግሞ
20 plus 0.05 y ነው 20 plus 0.05 times 700 አደረግን 55 ኢንቨስት የሚደረገው ደግሞ 55 ይሆናል ማለት ነው። ኦኬ ስለዚህ ስለ application of relation and function ይሄንን ይመስላል። በሌላ ቪዲዮ ስለ exercise 1.24 እንዲሁም ፕሮብለም አለ ስለ እነሱ እናያለን ማለት ነው። የዛሬው ትምህርታችን በዛ ያልቃል። እንግዲህ ሪሌሽን እና ፈንክሽን ብዙ ጥቅም እንዳለው አይተንበታል። ከዚህም በተጨማሪ ኤክሰርሳይሶቹ ላይ ብዙ ጥያቄዎችን እናያለን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። አብረን ስለነበር ደስ ብሎኛል። ቴንክ ዩ